ብራዘር በእናት ቆንድሞቻችን አገናኝ አው ቆንድም ያገናኝ አንድ ብር ላይ ያለው ረመ በጣም ናፍቆት ለመና ነው ማለት ምን እናድርግ ምድር ገጤ ሰማይ ፈጤ ሲል ጥለን ከተማ ገባል አታርፍም እንዴ ዝናቡም እንቢያለም ቢያለ ወዞቹም ሲጠልቁላችን ወደ ከተማ ገባ ማዘርና ብራዘር እዛታች አሉ ፋዘር እንኳን ቆጥል ከደየ አንተ ለምን ተለምናል ስታይሌ ነው ሰርተ ብትበላይሻል ማለት ጥሩቁማል አየር መንገድ ታስቀጥለኝ እንደዛ ማለት ዛውል ምን በቃጀት ጉልበት ምን ይባላል እንትን ይመከረም ማፈልቀው 50 ብር ካለ አብትረ እንደሱ ቋሪ ነኝ ማለት ከወንድሜ እንዳልከው ከወንድሜ ላገናኝ ይሆናል አቦ ይመችሽ ለኛ እንዳካፋልልህ አንተም ዝናብለህ ወይ ብራዘር ማለት ነው።